ጋሽሮታው ያው በቲያትር ቤት ውስጥ ዙዋዚውንም እየሰራህ ተወናውንም እየሰራህ በርካታ ዓመታት 40 ዓመት ገደማ 40 ሊሞላህ ትንሽ ሲቀር 39 ዓመት ገደማ በሙያው ቆይተሃልና ወደዚህ ደግሞ ከመደበኛ የቲያትር ቤት ስራ ወጣ ብለህ ደግሞ በቴሌቪዥን ድራማዎች በፊልሞች ላይ ያለ ተሳትፎም አይረሳም። እንግዲህ የኔ ትውልድ የሚባለው ይሄ 80ዎቹ ዓመተ ምህረት አካባቢ የቴሌቪዥን በደንብ ያየ የነበረው አንተንም ያቅህ ያው ይታወቃል። ያው ያ የቴሌቪዥን ድራማ የነዘሙ በጣም ብዙ ገጠመኝ በሱ ጉዳይ እንደገጠመ ነው የሚታወቀውና ስለ ገጠመኝ እናውራ ብዬ ነው በአልዋዜማ ላይ እንደመገኘታችን ዘሙን በተመለከተ የዘሙ ገጸ ባህሪ እንግዲህ በጣም አሳዛኝ ገጸ ባህሪ ነች። አንተ ደግሞ እዛ ላይ ይዛሃል ዋናውን ማን መሰለ ጊዜው በጣም አስቸጋሪ ጊዜ ነበር። በ77 1977 ችግር የነበረበት ሰዓት ነበር። በዛ አመካኝነት ታሪኩ መነሻው እነዚህ በረሃብ በችግር የሞቱባቸው አባትና እናቶች የሞቱባቸውን አንዳንድ ሰዎች ያሳድጓቸው ነበር ለራሳቸው ውስጥ። ምክንያቱም መሬቱንም ማንንም የሚጠይቅ ስለሌለ የነሱንም መሬት ያያረሱ ከዛ በኋላ ጊዜው ከተመለሰ በኋላ ያሳድጓቸው ነበር። ልጆቹ ለአቅመ ሔዋን ሲደርሱ ያሳድጓቸውን መልሰው ይደፍሯቸዋል አንዳንዶቹ። ይሄ እውነተኛ ታሪክ ነው። ይሄ ነገር በሚገባ ሲፈጸም እዛው ተወልዶ ያደገ በመናቡ ይሄንን ነገር አይቶ ነዶት ነው የጻፈው። በኋላ ነው ያደገ የመጣው ያሉት ነገሮች እንደገና ሲሰገሰጉ ጠባይ እንትኑ ሲጨመርበት ያደገ መጣና የኔ ፓርት 5 ሰው ነው የካስት የተደረገው። ማን አንዱ ዓለም ይታዩ ተደርጓል። ሌላ ደግሞ ሁለት ሰዎች እኔ ማላቃቸው ተደርገዋል። አንደኛው ደግሞ ስሙ ጠፋኝ። እሺ እና ገነት ነበረች እዛ እንትን የምታደርገው የምትመርጠው። እሺ አሁን እኔን ሁሉ መመረጤንም አላወቅኩም ድንገት ጠሩኝና አይልኩኝ። እሺ ከዛ 3 ሰዎች ከገነት ጋር ቁጭ ብለዋል። የምትሰራው አሁን የወሎ ባህል ነው። ቋንቋ ወደ ወሎኛ መሄድ አለበት። ስትናገረው ዝም ብሎ አሁን በሬዲዮ ስንሰራ ምን ነው አይነት ሳይሆን አለች ገነት። ማስታውሰው እውነተኛውን አክሰንት መጫወት የሚችል ሰው ለፈለግን ነው እንጂ የተለያዩ ካስቶች ሞክረናል። ይሄን ፓርት አሁን ለምሳሌ አንዱ ዓለም ይታየው ነፍሱን ይማርና ተንቀጀቀጀብን እና ጎጃምኛ አረገው አለች። እሺ እንዴት ላርጋልኩና እስቲ እዚ ኢምፕሮቫይዝ አድርግና ስራ አለች። እሺ እኔ ደግሞ ምናቡ ደራሲም መሆኑ አክተርም መሆኑ ማላውቁ ቁጭ ብሏል እዛ ቁምጣ። እሺ እናንተ ደባደቡ አልኩት። እሺ ድንግጥ አለ። ሳራ ነፍሷን ይማር ሳራ የምትባለው አለ ደግሞ መቅለሚያ ይሄ እንትን አድርጋ ቁጭ ብሏል። ና አንቺ ምን ይወለትሻል? እሄ ደባደቡ ለማት እየገለበጠ እየበላ በቃ አብራችሁ ነው የምትሉት አይደል ብሎ የቅናት አይነት መንፈስ ያሳይ በቃን በቃን አለች እንገና። እሺ ምናል በቃ ስጡት ስክሪፕቱ ተባልኩና ተሰጠኝ። ከዛ በኋላ ከብዙ ሰዎች ጋር አወራሁበት። ምክንያቱም አገራዊ ቋንቋ ነው ባህላዊ ስራ አለው እዛ አካባቢ እነት ይሄ ታሪክ ተፈጽሟል ወይ በሚል ከብዙ ሰዎች ጋር ካራቆሪ የሆነ ሰዎች ነበሩኝ አወራዋቸው ደሴም በሆነ ምክንያት ይጂ ስለዚህ ስለ ባህሉ ስለምን አሁን ያለውን ችግር ሳይሆን አታንሳችሁ ተውባክ ስንት የሚያሰቅቅ ነገር ተፈጽሟል በዚህ 77 ስለዚህ እሱን ዝም ብሎ መተው ይሻላል እና አንተ ምን ቋንቋን በደንብ ትችላለህ ምናምን ይያሉ ሲሉኝ ያዋራዋቸው የነሱን አክሰንት ነበር ሞስ ነው። ከዛ መጣው ሰራሁት። ከሰራው በኋላ አጣቀለ ስንት በፈተና በየልክበት በየልኩበት ይወረውሩብኝ ይመቱኛል ይሸድቡኛል አትባረገ ይሉኛል የራሴ ካራክተር አርገውት ስንት አስቸገሩኝ። እንግዲህ ይሄ በደንብ መዝራትንም የሚያሳይ ነው በተመልካች ውስጥ መግባቱን ነው የሚያሳይ። መርካቶ ከምዕራብ ጀርባ አንድ ጓደኛ ነበርን ባንክ ስራ የሚባል አብራሪ ያቀዋል በጣም አርቲስት ይወዳልና በጣም ጥሩ ሰው የኛ ቤት እሱ ጠርቶን ጌታቸው የሻውና እኔ ጠርቶን ስሄድ ጌታቸው ሻው አልመጣም በጋጣሚ። በኋላ ለካ ጌታቸው ሻው አዲስ አበባ መስተዳድር የሆነ ነገር ጻብሎት ነው የቀረው። እሺ እሷ ለማድረስ ቀርቷል እኔ ደግሞ ሄድኩኝ። እኔ ስሄድ እሱ የታል ጌታቸው አለ የለም ይመጣል ምናምን ብዬ ከሱ ጋር ቆሜ ያወራው ይያለ የዛ የቦካጭ ቃያነ ቲማቲም ጨምሬ ከለቀረው በቃ ጨምሬ ብሉ ብላኮት ነው የለበስኩ ክሬም ሱሪ ነው የለበስኩ በቃ ተበላሸ ልብሱ። ከዛ እሱ ባለንጋ አባሮ በትኖ ምናምን ወደሱ ሊያስገባኝ ሲል ልጆቹ ተመለሰው መጡ።
ኑ አላችሁ በሙሉ ሰበሰባችሁና ምንድነው የፈለጋችሁ ሲባለገኝ ነው ይወላችሁ ይንገራችሁ አላችሁ ካራክተሩ ነው እኔ አይደለሁም ይሄ ቲያትር ሲሰራ እንደዚህ ነው ገጽባህሪ ሆኖ ነው ተላብሶ ነው ይሰራው እንጂ እሱ አይደለም እናንተ ይሄን ስላረጋችሁ አልጠላዋችሁ ወዳችኋለሁ ምክንያቱም እያንዳንዳችሁ ስሜት ውስጥ አለው ማለት ነው ብሎ ሳቁ ከነጭቃው አቀፉ እንደገናና በዛ ተደስቼበት መጣው ይሄ ምን ያሳያል ለካ በደንብ የሰጠኝን ገጽባህሪ ተወጥቻለሁ የሚለውን ግምት ለማግኘት ይያሉ አብራርም ብትሆን እንደዚሁ በትወና በገጽባህሪ ምክንያት የደረሰበ ብዙ ጣጣ አለ ናስታውስ አይ ከዚህ ውስጥ ተነግሯል ብዬ እንደው ለዚህ ተመልካች በባል ዋዜማ ቤቱ ሆኖ ለሚያይ ተመልካች እንደ ትውስታ ማርገን እንንገረው ምንድነው ባልቻን ሰራ ጣለኝ ነው ያው ባልቻን ይዟቸው ጣለ ነገር ይሄዳል ለሚል አንድ ቦታ ላይ ያለ በጣም የሚያሳዝንና እሳቸው ሲያለቅሱ እኔ ስፎክር የሚታይበት ፓርት አለና ያን ሰው ያናደዳል ብዙ ሰው ያናደዳል አንድ ሁለት ሰዎች ሊተኩሱ ቢሞክሩት ዋናው ጥይት ደሞ አው ያውም ትልቅ ባለ ስልጣን ናቸው አገር ወዳድ ናቸው ያገር ፍቅር ማለት አው እሺ ታስ ጦሩ በሙሉ መሳሪያ ፈቶ ነው የገባው እሳቸው ግን ዝም ብሎ ነው የገባው እሳቸው ጀርና አውርዶ አይባል አዛኝ ናቸው እሺ መጨረሻ በቃ ተናነቀ አልቻሉ መጨረሻ እኔ እኛ አስመራ ነው ገብቷል ስቴጁ በጣም ረጅም ነው አይታየንም እኛ ሁላችንም እሱም አለ እና አንድ እንትን ድምጽ ሰራተኛና የኔ ያለቃ ነው አጠገባች ተቀመጡት እነሱ ናቸው ያዳነኝ እና አንድ ኮሮኔል ደግሞ አዲስ አበባ ይቻሉ እንዴ አይደለም የታየምናም ብሎ የሚያስረዳ ታግሉ አው በኋላ እሳቸው ቀኛው ስቴሽን ማታ አራት ጋብዘውን መተው ነገሩ እስከዛ ሰዓት ነው ያለው ሰብየው ነበር ታባል ዛብዝ ትረብስ እንደነበረ በኋላ ማታሳቸው ናቸው የነገሩ በጣም ይገርማል እና ወሊሶም እንደዚህ አጋጥመኛል እንደዚህ አይነት ነገሮች አሉ ይዛቹ በክፍለ ሀገር በመትይሩ ጊዜ ማለት ነው መልካም ማን ከማን ከመሳይ ጋር በኤቢኤስ ቴሌቪዥን ነው እየተላለፈ የሚገኘው በበዓል ዋዜማ ላይ ሆነን የምናቀርበው ዝግጅታችን ይቀጥላል የዛሬ እንግዶቻችን አርቲስት አብራር አብዶና አርቲስት ችሮታው ከልካይ ናቸው ቲያትር ቤቶቻችን በበዓል ሰሞን ምን አይነት ድባብ አላቸው የሚለውን በዋንኛነት መነሻ አድርገን እያወራን ከዛ ጋር የተያያዙ ሌሎችም ከመያቸው ጋር የሚገናኙ ጉዳዮችን እየተነጋገርን እንገኛለን። እንግዲህ ጥበብ ስም ትሰጣለች። ጥበብ በህብረተሰብ ዘንድ ታሳውቃለች። ያንን መታወቅ ያንን ስም ለበጎ ነገር ማዋል እንደው ለበጎ ማዋል ባይቻል እንኳን ክፉ ቦታ ባለመገኘት ክፉ ነገር ባለማድረግ ለሌላው ሰው ምሳሌ መሆን ይጠበቃል ከባለሙያና እናንተ ደግሞ ሁለታችሁ በአመታት የገነባችሁት ስማችሁንና እውቅናችሁን ይዛችሁ በጎ በማድረግ ላይ ተሳተፋላችሁ ይሄ እጅግ የሚያስመሰግን ተግባራችሁ ነው በዚህ አጋጣሚ ይሄንን ተግባራችሁን አንስተን ጥቂት ማለት ስለወደድን ነው ይሄን ምናነሳውና እንደው ችሮታው እንኳን ከወጣትነት ጀምሮ ወደ ኋላ ተመልሶም በጎ ከመያርጉ ሰዎች ጋር የመስራት ልማድ እንዳለ ባንድ አጋጣሚ ሰምቻለሁና አሁን ላይ ስላላችሁትም ነገር አያይዘህ እስቲ ንገረን እሺ በጎ ስራ ከልጅነቴ ጀምሮ ነው የምወደው በተለይ ይሄ ጭፈራ በመንጨፍርበት ጊዜ አዋሽ ለአባ ወያውዬ በመንለበት ሰዓት አሁን ከኛ መቀላቀል የሚፈራ ልጅ ይኖራልና እና አንዳንድ ጊዜ ደግሞ ትንሽ በኖሮም ዝቅሉና ባለባበሳቸው አፍሮ ከኛ ጋር መጫወት የማይፈልጉ አሉ ከቤት ልብስ አምጥተን እና ልብስና ከኛ ጋር እንጫወቱ እናደርጋለን ከዛ ጊዜ ጀምሮ ነው የጀመርኩት በኋላ ግን ይሄኛው ግን የበጎ አድራጎት ስራ ግን መምህር ሆኜ በመዕራብ ሸዋ ሳስተምር አካል ጉዳተኞች ነበሩ የኔ ማስተምርበት መስሪያ ቤት ትምህርት ቤቱ ሚሽነሪ ነው ግን በበላይ የሚጠብቀው የአውራጃው ትምህርት መምሪያ ነው እና እዛ የኔ ያው እንደ መንግስት ትምህርት ቤት ሆኖ ነው የምናስተምረውና እዛ ያለን እነዚህ ሰዎች በጣም የተጎዱ ሰዎች ናቸው በአንዲት በኢትዮጵያውያን የተገደለች አንዲት ፈረንጅ ነበረችና በሷ ስም መታሰቢያ በጎ አድራጎት ድርጅት ተቋቁሞ እኔ እዛ የበጎ አድራጎቱ ደሞዝ ከፋይ ነበርኩ ጸሐፊ ነበርኩ እነሱን ትሪት አደርጋለሁ በአካባቢ የደካማ ቤቶች ተማሪዎቹን ያኔ በ10 ብር 100 ዳቦ ነው የምትገዛው አንድ ብርድስ ሻይ ሙሉ ይፈላል በጋሎን 100 ዳቦ ገዛለሁ ልጆቹን ይዣቸው ሄጄ ጭሪና አምባቤሳ ገበሬ ማህበር የሚባል ጋር አሁን ያልፋሉ አንድ ትልቅ ሰው ነበሩ አበጋዚ ዶሳም ይባሉ እሳቸው አካባቢ ያሉ ደካሞችን
አጎሽ ልጅ በርቱ ይያሉ ያስገባቡልኝ ሰራ ነበር እዛ መክዩ አውልና ብርሃኑ ጆሃር የሚባሉ ጓደኞች አሉኝ እዛ ጋር ተወላጆች ናቸው ከነሱ ጋር በመሆን ማረስ የማይችሉ ሰዎችን ቀዳሜና ሁድ እኔም ራሴ እርፍ ጨብጬ ማላቀው ሰው እዛ እርሻ የተማርኩበት አገር ነው እና በጎ አድራጎት ስራ ከዛ ጊዜ ጀምሮ ነው እኔ የጀመርኩትና ለአራት አመት አገልግዬ ነው የወጣው አሁን ዛሬ ብዙዎቹ አንዳንዶቹ እንደውም ሐላፊ ሆነው እዚህ የምክር ቤት አባል ሆነው ሁሉ አግኝቻቸዋለሁ የስድስተኛ ክፍል ተማሪ የኔ ተማሪ የነበሩ ስድስተኛ ክፍል አማርኛ አስተምር ነበር አምስትና አራት እንደዚሁ እንግሊዝኛና ሂሳብ ነው ማስተምረው እነሱን አሁን አገኛቸዋለሁ ያ በጎ ነገር ከዛ ጊዜ ጀምሮ ያደገብኝ መጣ ይሄ በጎ አድራጎት ስራ እንዲ ያደገብኝ መጥቶ አሁን የአምስት አረጋር ማህበር አግዛለሁ አማክራ እነማን ናቸው በእግዚአ አጋጣሚ ለተሰሙም እንዲያቃቸው ለምሳሌ ከሜሪጆይ ቢጀምር ሜሪጆይ ጋር እኔ አብራር ፋንቱ በዋናነት እስከመጨረሻ ይወጣ ለረጅም አመት ፍጻሜያችን ለረጅም አመት ቃል ገብተን እንሰራ ሰዎች ከዛ ውጪ ውድ አረጋን ይባላሉ እናታቸው መንኩሴ ነበሩ 10 ሰው በግላቸው ይረዱ ነበር እሳቸው ሲሞቱ ተናዘዙላቸው እነዚህ ይሄን ነገር እንዳትተውብኝ ለኔ ቁርባን ከመታስቀርቡ እነዚህን ምስኪን አረጋያኖች እንዳትጥሉብኝ ብሎ ለልጆቻቸው ተናዘዙ እነሱ በግላቸው ተባብረው ሲረዱ ከቆዩ በኋላ አሁን ወደ ማህበርነት ተለወጠ አቅም እየደከመ ሲሄድ አንድ የነሱ አማካሪ ነኝ አምባሳደር ሆነ ረድቼ አሁን ወደ 150 ደርሰዋል ሌሎች ለምሳሌ ለሙዳይም አገልግለናል ላንድ ገና በአል ከመሳይ ጋራ አትሌት ወደ 180 ሺህ ብር ግምት ያለው ነገር አድርገና አሰባስባችሁ አሰባስበን አድርገና ድሬዳዋ ላይም ደሳ ድሬዳዋ ደግሞ ዳዊት አረጋውያን ነው ዳዊት አረጋውያን በሜሪጆይና እናብራር ሁሉ አሉበት መሬት ያሰጠነው በህብረት ነው ከዛ 5000 ካሬ ሜትር ተሰጥቶታል በመካከል ግን ሰዎቹ እየሞቱ ተቸገረ አሁን ሲስተርን እንዲያርግና አርጂን ብዬ ከማስቸግራት ጋሽሩታው እግር ጉዞ ላዘጋጅና እባክ ትምርት ቤቶችን ከስክስ ብሎኝ 9 ቀን ቆይቼ ከ40 በላይ አይስክሮችና መለሰ ድርጅት ያውም ያመመኝ ቀስቅሽለት እግር ጉዞ ሰክሰስ አረገ በጣም ደስ ይላል በጣም ይመሰገናል ጓዳጉ ስራ ይሄን በሙሉ ይሄ ነው በያልጨርሰውም ተቃቅኖችም አሉ እንዲሁም እንረዳዳቸው እግዚአብሔር ይሄን ልቦና ሰጥቶኝ ወደዛ ስለመለሰኝ በጣም ነው ማመሰግነው በጣም ደስ ይላል ጋሻብራር ጥቂት እስቲ ደግሞ ተሳትፎ ንገረን እኔ ችሮታውን ያህል አይደለም ብዙ አይደለም ትንሽ ነው በግሌ ያረኩት ነገር ብዙ ይላል እንደነው እንደዛም ከመጀመሪያ መስጠት አልተማርኩ ማለት ቸርነኝ ማለት አልችልም ሰጥቻለሁ ማለት አልችልም ምንድነው የነበረው ሁኔታ አስገዳጅ ነበር አርቲስቶች አከባቢ ሲታመሙ መታከሚያ ያላቸውም ገንዘብ የለም ስለዚህ በቃ እኔ ጀመርኩት እሱን ማስተባበር ነበር በፊት 20 አመት በፊት ምናምን እና ሰለሞን ደነቀ እና አክሊሉ አድማሱ ሲታመሙ እና ከተማ እንደሻው ሲታመሙ እያየን ከንፈር መምጠጥ አላስፈላጊ ነው ብዬ ናይት ክለብ የሚሰሩትን አርቲስቶች ሌሎችን በየቲያትር ቤት ያሉትን በማስተባበር በአስተባበር 15 ብር ተመልካች ጠርተን ጉደኛ ትርኢት ከቢ ማሰባሰቢያ አዎ በትንሽ ገንዘብ ጥሩ ትርኢት አይቶ ሊያገኘው የማይችል ህዝቡ ራሱ እስካሁን የሚናፍቃቸው ትርኢቶችን አሳይቶ ለዛ ቤተሰብ 20 ሺህ 15 ሺህ ብር እንዲገኝ ባይደን እንኳን ተቸግሮ እንዳይሞት የሚል ከወድ እኔ ብቻ አይደለም ከጓደኞች ጋር በማስተባበር አብረን ሰርቻለሁ ከዛ ውጪ ለኔ ኢትዮጵያዊ ማዘር ተሬዛ ነች ሲስተር ዘቪደር ዘውዲ በእውነት እና አንድ ወቅት መጣ ኢትዮጵያን ቱ ኢትዮጵያን የሚል ፕሮግራም ልጀምር ነው ይሄን ደግሞ ያለ አርቲስቶች ልሰራው አልችልም ብላ ጠየቀችን በጊዜው ምንም አልመሰለንም በግ ተሰብስባ ማዘጋጃ ቤት ተሰብስብንና ከዛ የህዝቡን ችግር አሳየች ከዛ ሁላችን ተላቀስና ለአንድ አመት አብሬ ሰራለሁ አልኩኝ ከዛ ኤውስካውን አለ 18 አመት እዴ 18 አመት ያቅማችንን ያህል ትንሽ ያገዝነት ይሄ ቀላል ነገር አይደለም ብዙ አይመስልኝም ላንተ ስራ ውስጥ ስላለ እና ያንተ የውቅና ተጽኖ እዛ ህዝቡ ላይ የሚያሳርፈውን ተጽኖ በባለሙያዎቹና ተጽኖ በሚያርፉባቸው ሰዎች ልክ ላታዩት ይችላል ግን አብራር አብዶ ማለት በእኛ ሀገር ጥበብ ውስጥ ወይም ጋሽሮታው ማለት በእኛ ሀገር ቲያትርና ተዛማጅ ጥበብ ውስጥ ያላችሁ ቦታ ይታወቃልና ይሄንን ቦታችሁን ይዛችሁ ነው ወደ ህዝቡ የምትሄዱት ህዝቡ በጎ እንዲያርግ አራያ ነው የምትሆኑትና ለዚህ መልካም ስራችሁ በእውነት ከልብ የመነጨ ምስጋና ማቅረብ እንወዳለን ከመላእክታችን በፊት
መስፈን አቁማል አብርሃም ምክንያቱም ከዛ በፊት እሺ አንድ ነገር ማለት ፈልጋለሁ አሁን ይሄ በመረዳዳት ጉዳይ ላይ እሺ ችግረኞችን በመርዳት ጉዳይ ላይ በእውነት ቀና ልብ ያስፈልጋል ለጥ ሁሉም ሰው ነው ነው ወገኖቻችን ተርበው ወገኖቻችን ተቸግረው ምናም እኔ ብቻ ራሴን ብቻ ማየት አግባብ አይመስለኝም እና ሁሉ ሰው እንደዚህ ወገኖቻቸውን የሚረዱን ሰዎች ማገዝ ቢችል አንድ ሰው መርዳት ስንት አረጋውያን አሉ ገብቷል እንደ ማስተካ ተመጥቶ ይጣል ወገኖቻችን በየቦታው ነው ወድቀው ያሉብና በተለይ አሁን መረዳዳት ግድ የሚለን ጊዜ ነውና ሁሉ ሰው ሊያስብበት ይገባል በተለይ አርቲስቶች ደግሞ የህዝብ ኃላፊነት አለብን እና የዛሬ አርቲስቶች እንደ ትላንት አይደሉም ያገኛሉ ቢያንስ ትንሽ ነገርና ለሁላችንም ቀና ልብ ቢኖረን እጃችን ይዘረጋ እንደው እጃችን አረዘረጋ ካለ እንኳን እንደው ሌላው እንዲዘረጋ ብንጋብዝ ኃላፊነት ወስደን ትንሽ ነገር ብንንቀሳቀስ የሚላስ ጥሩ በጣም ትልቅ መልእክት ነው አሁን ወደ ጥያቄ አቁማል መስፈን አብሶሉትሊ እንግዲህ ያገር ፍቅር የነበርክባቸውን አመታት ወደ ኋላ መለስ ብለን አርካይቭስ እናገላብጥ አሉ የተባሉ የጉራግኛ ዘፈኖችን ስትጫወት አይተናል ውዝዋዜም ስትወዛወዝ እናይሃለን በጊዜ አቁመህ ነው ድርሰቶችን ለጋሽ ማህሙድ መስጠት የጀመርከው አይደለም ማህሙድን እኔ ያስገድጄ ጉራግኛን ይዘፈን ያረኩት አራ አዎ እስቲ እንዴት ነበር ምክንያቱም ያኔ ጋሽ ጥላሁን ዶክተር አርቲስት ጥላሁን ገሰሰ እኩል ነው ወዳጆች ሁሉንም እኔ ሊኮሰናቸው ማህሙድ ጓደኞቼ ናቸው ማህሙድ ደግሞ እንግዲህ ቋንቋችን አንድ ነው ስለዚህ እሺ እና ጋሽ ጥላሁን ኦሮምኛ ይዘፍን ነበር ያኔ ሷል አማርኛ አርጎ መሃል ላይ ኦሮምኛ ጣል ያረጋል አዎ ካምነግማን ይዘፍን ማለት ስለዚህ ለምን አዘፍንም ጉራግኛ አልኩት እሱ የተወለደው ጉራግኛ ጉራጌ ሀገር ነው እዚህ ነው ያደገው እኔ ደግሞ ኦሮሜ መሃል ነውኩትና አልችልም ማለት እኔ ሰጣለሁ አልኩት ከዛ ግጥሙን ዜማውን ጽፌ ሰጠሁትና ጀመረ ከዛ በኋላ በየአመቱ አንዳንድ የካሴት ማሻሻጫ አሁን ጉራግኛ ወደም መሸጥ ጀመረ። ያው ማህሙድ የሚታወቀው አማርኛ ይዘፍናል መሃል ላይ ጉራግኛ ጣል ያረጋል። ጣል ይደረጋል። አንድ ካሴት ላይ አንድ ጉራግኛ ነው። በዛ በኋላ ኤሌሊ ኤሌላ ነው የተጀመረው። የሚጀመረው አልሙ ኤሌሊ ኤሌላ በሱ ነው የተጀመረው። ከዛ አናሽቃሩም ሌሎቹ ከዛ ሁሉ ከዛ በኋላ ይመጡ ናቸው። በጣም ደስ ይላል። እየበሰልክ ስትሄድ ወደ አንድ ነገር እየተጠቃለልክ የራሱ እየተቆጣጠረ ይሄዳልና ዳንስ አቆንኩኝ ማሰልጠን አቆንኩኝ ዘፈን አቆንኩኝ አሁን ቲያትር ዳይሬክት እና ፊልም ላይ መስራት ቲያትር መጫወት እሱ ላይ ነው ያለው በጣም ደስ ይላል ጋሽሮታ ያው ትወናው እንዳለ ሆኖ ደግሞ በቅርብ አመታትም የተወሰኑ ቪዲዮዎች ላይ ውዝዋዜም የዋዛ አይደለም ውዝዋዜም ትሰራለህ እሱ እንዴት መሰለ እና ዘነቡ ጭራቀረሽ እና በላይነሽ ምናምን በተለይ ዘንዬ አሟት ነበር በዛ ወራ አሟት ገና ከህመም ተነስተ ይያለች ይያለ እኔ ማስታወሻ ብትሆኑ ምን አለበት እኛኮ ማስታወሻ ነባሮቹን ማያዝ አንችልበትም እኔ እናንተን ለመድፈር ሳይሆን ግጥሜ ከሀገር ጋር የተያያዘ ነው ስለዚህ ይሄንን ምን አለበት ሰሩልኝ ብላ እነቲ ምለ ነጭራ ቀረሽን ነቲሽ ምናምን ሰብስባ አንበላይን ቻመደን ነው ምናይን ስታሰራ እኔ እንዳጋጣሚ ከውጪ ለማየት ነው የመጣሁት ትግስት ነች ትግስት ለማየት ስመጣ ሃና ተረፈ ቁጭ ብላለች ምን አለበት እዚህ ጋር ወንዶቹ ጋር ተደባልቀ ብሰራ አትለኛል አረ ነይ ከተኩር ስንት አመቴ ነው ባክስቴን ምናምን ላል ከዛ ውይ ለካንተ ሙዝዋዝ ሰርታለሁ በመድኃኒዓለም በልጆች ትለኛለች እሺ ስትለኝ ደነግጥና ልብስም አላስ ሃና ነች አመጣችሁ ልብሱን ሄዳ ከግምጃ ቤት ከጸዳለ ጋር አምጥታ ሰጠችኝና ጫማው ሌላ ነው እንደው ዋናው ገረዛ ላይ ማለት ልብ ብለብተው ጫማው እኮ ጥቁር ነው ነጭ ልብስ ለብሽ ከዛ እንጃ ካሜራው ራሱ እንትን አደረገ እንጂ ከዛ ግባሩን ገባው ሰራው ጥሩ ሆነ ውጤታማ ሆነና አሁን እሷ የኔ ቤቴ ስቀመጣለች ሳስታውሳቸው እንደ ትዝታ አያቸዋለሁ ትለኛ ለኛም ትልቅ ትዝታ ነው ለኛም ትልቅ ትዝታ ነው በዛን ሰዓት እንደዛ ብላኝ ድንገት የተሰራ ነው ግን ቆንጆ ሆነ አብራቹ ሰርታችሁ ታቃላችሁ ግን ከማ ጋር ከአብራር ጋር ዝዋዜ ምነከ ታዲያ ከማ ጋር ስለነበረ ማለት በደም አያ ሰለጥንኩ ሰራ ነበር ከአብራር ጋር ሰርቻለሁ ከሽመላሽ ለጋስ
ጋራ ፈረካለ ከነሳራ ጋር አጥንት ይለውም ነው የሚባለው አይደል እንደ ከነሳራ ተክሌ ጋራ ከነትዬሺ ጋራ ከነ ጭራ ቀረሽ ጋራ ከትያሰለፉም ጋራ አንድ ለተወሰነ ጊዜ አጭር ጊዜም ቢሆን ከትያሰለፉም ጋራ ቲያትርም ስንሰራ አብረን ሰርተናል አሁን ለምሳሌ ፍርድ ካራማራ የሚለውን እሷ ቆንጆ አርጋ በሚልሻውን አይሰራጩ ያኔ ተጋሽፋለም እሺ አሁን ከነሱ ከትልልቆቹ ጋራ ነው የሰራውን ሳራ ተክሌ ወዛድሩና ሱማሪዎቹ እሱና ሳራ ነበሩ ከዛ እዛ ውስጥ ይገርማ እንዳጋጣሚ ሆኖ ሶስት ገጸ ባህሪ ተጫውቱ አዲስ ነኝ ግን እንድበረታ አርገውኛል አንደኛ የሚሊሻ ጦር አዛዥ ሆንኩና ሰርቼ ሚሊሻ አዛዥ እንት ነው ሰውየው ሲሞት ወደ ጦርነት እኔ ሬሳውን በጥንካሬ ለማሳየት ወደ መደበኛ ተለውጭ ይሰራው እንደገና ከመደበኛ ደግሞ የሶማሌ ጦር ካራማራ ቀጭን ነው ባንድራውን የሰቀለው የነዛ ላይ በጣም ጎበዝ ነበር ጋሳሉ አዘጋጁ ነፍስን ማረውና ራሱን መሆን አለበት በሚል እኔ አንዴ ቀጭን ነኝ እንደፈለገኝ ነው ሰውነቴን ማዘው ቀጫጫ ነኝ አፍሮ ነኝ እንጂ ከዛ የሶማሌ ወታደር ሆኜ ካኪ ሌላ ተሰፍቶ እንደገና መጨረሻው ላይ ደግሞ በጥይት መመታውኝ ይሰራ ለኔ ብርታት ሆነኝ እና አብሬ ከነሱ ጋር በመስራቴ አሁን ምለ ለኔ ትልቅ የጀርባ አጥንት ሆኖኛል ማለት ይችላል በቅርብ አመት ፊልም ላይስ አደ አሁን በቅርብ የተፈጠረ ነገር አለ እስቲ ከሻማ ሚላን እንትን ሆነ ፍሪክ ሆነ ዘራ አሁን እየታየ ነው እንዴት ነበር በቁምጣና በትሽር እና አብረን ሰራን እሱንም ሰርተናል ብዙ ቲያትሮችም ከአብራር ጋር ተጫውቻለሁ የገጠሩ አፋና ለምሳሌ ጌታቸው ሻው ቢሰራው ነበር እኔ አዲስ ነበርኩ እዛን ጊዜ እሱ በጋጣሚ ታመመና እኔ ገባው ከታመምኩ በኋላ ሷል ተመለሰም በእኔው ጨረስኩት አንተ ሰራ እኔው ሰራው ከሽግርማ ነበር ግርማ ፍሳት አዘጋጅ እንግዲህ ያልተጫወት ነው ባህሪ የለም ያልተጫወት ነው ባህሪ የለም ንጉስ በጣም ምን ተጫወተና አሁን ደሞ ዘንድሮ እስኪ በስተርጅና በስተር ዱብዮን እንስራ ይሞከር ተብሎ ነው ታገባለ በጣም ደስ ይላል ከዚህ በላይ ጊዜ ወስደን ብናወራ እንወዳለን ግን ሰዓታችን ገድቦናል ለተመልካቾቻችን ግን እንኳን አደረሳችሁ እንድትሉ መልእክት እንድታስተላልፉ እድል ሰጣለሁ እንግዲህ እኔ በጋጣሚ የኔ ሙስሊም ነኝ ባል አይደለም የኔ ባል አይደለም ነገር ግን የክርስትና እምነት ተከታይ ሆኖ ጓደኞቼ ያድናቂዎቼ በጣም ብዙ አሉ እና በእውነት እኔ በባል የትኛውም ባል ላይ ተገኝቼ እንደዚህ በያላውቅም መጀመሪያ ጊዜ ነው ዘንድሮ ልዩነታችንን አጥብበን ምን ደመርበት አመት ነውና በእውነት ሁሉም ክርስቲያን ጓደኞቼ አድናቂዎቼ እንኳን ደስ ያላችሁ እንኳን በሰላም አደረሳችሁ ማለት ፈልጋለሁ እንግዲህ እኛን ሚቀጥለው የኛ ወደኛ ጾም ገባለን እናንተን ጨርሳችሁ ስንፈታ ደግሞ እናንተም እንኳን አደረሳችሁ እንላለን ኢብማሪክ እንላለን እሺ በጣም እናመሰግናለን ጋሽሮታ እሺ እግዚአብሔር አምላክ አሁን እንምላችሁ ለዚህ ለሰላም በመነዘጋጅበት ስለሰላም በመነጋገርበት ጊዜ ሰላምን እንድንፈጥር መለያየት መከፋፈል እንዲቀር ጥረት በሚደረግበት ሰዓት ዛሬኛ ደግሞ በአሉ አብሳሪ እንድንሆን እዚ ስለጋበዛችሁ እናንተም በመጀመሪያ አመሰግናለሁ ከዚያ በኋላ ለመላው ክርስትና ሃይማኖት ተከታዮችና እኛን የሚደግፉ ማንኛውም የሃይማኖት ተሳታፊዎች እንኳን ለዚህ ለአዲስ አመት ለጌታችን መድኃኒታችን ኢየሱስ ክርስቶስ ትንሳኤ በዓል አደረሰላለሁ በተረፈ እግዚአብሔር ሀገራችንን ይጠብቅ ኢትዮጵያ ለዘላለም ትኑር እናመሰግናለን በጣም ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን በበዓል ዋዜማ ላይ ያዘጋጀነው ልዩ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር ከእንግዶቻችን ጋር ያደረግነው ቆይታ የዜማ ግብዣችን ይከተላል እዚህ ድረስ ግን በመምጣት ከኛ ጋር ቆይታ ያደረጉትን አርቲስት አብራራ ብሎንና አርቲስት ችሮታው ከልካይን በእናንተ ስም ከልባ አመሰግናለሁኝ እግዚአብሔር ያክብርልኝ እናመሰግናለን